ኮራ ቀብረር ቀብረር ኮራ የኔ አገር አምሃራ ያባገር ሻገር ከጎንደር ከጎጃም ከሸዋስ ከወሎ ስማችን አማራ መጣሪያችን ፋኖ እኮራለሁ እንጂ ንገማሽራለሁ ፋኖ ብለህ ጥራኝ ስሙ ያባቴ ነው ሰበር ዜና በትናንትናው ዕለት በሰሜን ወሎ ዞን የመቀየት ወረዳ የገራገር ከተማ በአማራ ፋኖ ቁጥጥር ስር ገብቷል የወልዲያ ከተማ ሰላምና ጸጥታ መምሪያ ዋና ኃላፊ ኮማንደር አሻግሬ ተስፋው በራሳቸው ፍቃድ የሥራ የመልቀቂያ ደብዳቤ አስገብተው ከሥራ ለቀዋል። የመንግስትን ተልዕኮ ወደ ህዝባችን ሳይሆን የአማራን ህዝብ ጥያቄ ወደ መንግስት ልትወስዱ ይገባል ሲሉ የስቴ ፖሊሶች ተናገሩ። ጤና ይስጥልን የተወደዳችሁና የተከበራችሁ የቤተ አማራ ሚዲያ አድማጭ ተመልካቾቻችን በያላችሁበት አክብሮታዊ ሰላምታችን ድረስ ይያልን አሁን ለሰዓቱ የደረሱናን ሰበር መረጃዎች ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆናችሁ ቀደም ሲል ያሰማናችሁንና ሌሎች መረጃዎችንም የምናደርሳችሁ ይሆናል አብራችሁን ነው። የምስራቅ አማራ ፋኖ የሰሜን ወሎ ኮከቦች መቀየት ላይ የአማራ ፋኖን ከሊቅ እስከ ደቂቅ ንጻነት የራበው ጭቆና የበዛበት ህዝባችንን በነቂስ ወጥቶ የቁርጥ ቀን ልጆቹን ፋኖ በደስታ ተቀብሏል። በትናንትናው ዕለት በሰሜን ወሎ ዞን የመቀየት ወረዳ የገራገር ከተማ በአማራ ፋኖ ቁጥጥር ስር ገብተዋል። የአማራ ፋኖ ገራገር ከተማ ሲገባ በገራገር ከተማ የአማራ ህዝብ ደማቅ አቀባበል ሲያደርግለት ህዝቡም ይለያል ይለያል ዘንድሮ የብልጽግና ኑሮ በማለት እየጨፈረ ፋኖን መቀበሉን ታውቋል። በዚህም የህዝቡን ድጋፍ ስሜቱን ያየው የከተማው ፖሊስና ሚሊሻ በመበሳጨት ወደ ህዝቡ ለመተኮስ በህንጻዎች አናት ላይ ተሰክስገው መቀመጣቸውን የህዝብ ልጅ ለሆነው ለመከታችን ላለኝታችን የአማራ የቁርጥ ቀን ልጅ ፋኖ መረጃው ቀድሞ በመድረሱ አናብስቱ ቅንድብ የማይስተው ፋኖ ተከታታይ ተኩስ ሲተኮስባቸው ሁሉም ተበታትነው የት እንደገቡ አልታወቀም። የአማራ ፋኖ አሁንም እንደዚህ የምታደርጉ የገዢው ስርዓት ታዛዥ የጸጥታ አካላት አደብ እንድትገዙ ብትችሉ የአማራ ህዝብ የቁርጥ ቀን ልጅ ሆኖ ፋኖን ተቀላቀሉ ካልቻላችሁ አርፋችሁ እንድትቀመጡ በማለት የመጨረሻ ጥሪያቸውን አስተላልፈዋል። በመቀየት ወረዳ በፋኖ ላይ ይህን ያክል ሴራ እያሴራ ያለው የከተማው የጸጥታ ዘርፍ ኃላፊ አቶ መካሻ መሆኑ ታውቋል። ሆኖም ግን በአስተዋይነቱ የሚታወቀው የአማራ ፋኖ አደረጃጀት የሰውየውን ክፋት በምክር መልክ እንዳለፈው ታውቋል። በሌላ በኩል የወልዲያ ከተማ ሰላምና ጸጥታ መምሪያ ዋና ኃላፊ ኮማንደር አሻግሬ ተስፋው በራሳቸው ፍቃድ የሥራ የመልቀቂያ ደብዳቤ አስገብተው ከሥራ ለቀዋል። ኮማንደሩ በብዙ የኃላፊነት ቦታዎች ከህዝብ ጎን ሆነው እየሰሩና በህዋት ወረራ ጊዜም ግንባር ድረስ በመግባት እስከ መቁሰል ድረስ ዋጋ የከፈሉ ጀግና ናቸው። የከተማዋ ዲክታተር ከንቲባ አቶ ዱባሌ አብራሬ በፋኖ ላይ ዝመቱ ከፋኖ ጎን ናችሁ፣ እንዲሁም የፋኖ አሸናፊ አለሙ ቤተሰብ ነህ እያለ ከዋለ በኋላ ቆራጡ ሰው ወደ ፋኖ አልዘምትም ከቻልኩ ደግፋለሁ ብለው በኩራት ጥለውት መውጣታቸው ተሰምቷል። የመንግስት ተልዕኮ ወደ ህዝባችን ሳይሆን የአማራ ህዝብ ጥያቄ ወደ መንግስት ልትወስዱ ይገባል ሲሉ የስቴፕ ፖሊሶች ተናገሩ። ከሰሞኑን የስቴፕ ወረዳና የመካነ ኢየሱስ ከተማ ፖሊስ ጽፈት ቤቶች ከፖሊስ አባላቶች ጋር ውይይት አድርገው ነበር። የውይይቱ ዓላማ በአካባቢው የሚንቀሳቀሱ ፋኖችን፣ ልዩ ኃይሎችን ለስልጣናችንን ስጋት ስለሆኑብን የሚቻል ከሆነ ፖሊስና ሚሊሻ ተዋግቶ እንዲያጠፋቸው፣ ካልሆነ ከፌዴራል መከላከያ እንዲላክ ይደረጋል የሚል ነበር። በዚህ ዙሪያ የፖሊስ አባላቶች ሀሳብ እንዲሰ ሰጡ ድል ተሰጥቷቸውም ነበር። ፖሊሶቹ እናንተ የመንግስትን ተልዕኮ ወደኛ ማምጣት እንጂ ህዝቡ የሚያነሳውን ጥያቄ መልስ እንዲያገኝ አትጠይቁም። መጀመሪያ የህዝብ ጥያቄ መልስ ማግኘት አለበት። አርሶ አደሩ ማዳበሪያ አጥቶ ከዘር ሲርቅ፣ ህዝቡ በኑሮ ውድነት ፍዳ ሲያይ ዝም ነው ያላችሁት? ፋኖች የተቃወሙት ይህንን ነው። እኛም ይህንን እንቃወማለን ብለዋል። ቀጥለውም ማንኛውም ፖሊስ ማዳበሪያ የተቸገረ አርሶ አደር አባት አለው፣ ይህንን ተቃውሞ ጫካ የገባ ፋኖ ወንድምም አለው፣ ታዲያ ከአባትና ወንድሞቻችን ጋር ለምንድን ነው የምንዋጋው ሲሉ ጠይቀዋል። ጉዳዩን አንቀበለውም የሚል ምላሽም ሰጥተዋል። ስብሰባውን በበላይነት የመሩት የእስቴ ወረዳ ፖሊስ ጽህፈት ቤት ኃላፊ ኮማንደር በለጠ ስንታየውና የእስቴ ወረዳ ፖሊስ ጽህፈት ቤት ተወካይ ኃላፊ ማረልኝ ይታየው የፖሊስ አባላቱ ያነሱትን ጥያቄና ተቃውሞ ወደኋላ በመተው በአካባቢው የሚንቀሳቀስ ፋኖ ከተቻለ በፖሊስ ሚሊሻ፣ ካልተቻለ በመከላከያ መደምሰስ አለበት የሚል ውሳኔ ማስተላለፋቸውንም በስብሰባው የተሳተፉ የፖሊስ አባላት ተናግረዋል። ይህንን መረጃ ያወጡት ፖሊሶች መረጃውን እያወጣ ነው፣ ከወንድሞቻችን ጋር መዋጋት የማንፈልግ በመሆናችን ነውም ብለዋል። የእስቴ ፖሊስ ከፋኖ ጋር ጦርነት አይገጥምም፣ ነገር ግን መከላከያ ሊገባ ስለሚችል ጥንቃቄ ያድርጉ ብለዋል። ይህንን ተልዕኮ ለማስፈጸም በቅርቡ ከክልል ወደ እስቴ መካነ ኢየሱስ የገቡ ባለስልጣናት መኖራቸውንም ጠቁመዋል። ህዝቡና የከተማው ነጋዴዎች ፋኖዎችን አትንኩብን፣ እነሱን ከነካችሁ ሁላችንም ታጥቀን እንታገላችኋለን የሚል ምላሽም ሰጥተዋል።
በምስራቅ ደምቢያ ወረዳ ከቆላድ ባበቅ ርብርቀት ግራርጌ አባሊባኖስ ቤተክርስቲያን አካባቢ ወላድናትን ጎንደር አዘዞ አድርሶ ሲመለስ የነበረ አሽከርካሪ ፋኖ ነህ በሚል ባገዛዙ ጦር አመሻሹን ታግቶ አሽከርካሪው ባስቸኳይ እንዲለቀቅ ተጠይቋል። በማከለይ ጎንደር ዞን ምስራቅ ደምቢያ ወረዳ ከቆላድ ባበቅ ርብርቀት ደረስጌ ማርያም በተባለ አካባቢ ወላድናትን ጎንደር አዘዞ አድርሶ ሲመለስ የነበረን ናቃቸው ተመስገን የተባለ አሽከርካሪን ፋኖ ነህ በሚል ብቻ ባገዛዙ ጦር ትናንት አመሻሹን ታገቱ ተገልጿል። ከታጋቾቹ ጋር አብሮ ከነበሩና ከተለቀቁ ሰዎች ተገንቷል የተባለ መረጃ በማሰባሰብ በተሰቡ እንደገለጸው የምስራቅ ደምቢያ ወረዳ ሰላም እና ደህንነት ኃላፊ አቶ ጌትነት ወንዳለ ባስተላለፉት ትዛዝ መሰረት ይዘናል በማለት ከነ ወላድ ማምሻውን አምቡላንስ ሐምሌ 21 2015 ከምሽቱ 2 ሰዓት ተኩል ገደማ አግተው ያስቀሩት ስለመሆኑ ተገልጿል። ሹፌር ናቃቸው ተመስገን ከቆላድባ ከተማ በቅርብ ርቀት በጭሎ ቀበሌ የተወለደ ይሁን እንጂ ኗሪነቱ በቆላድባ ከተማ ቀበሌ 03 ሲሆን ባለትዳርና የሁለት ልጆች አባት ነው። ከቆላድባ በግምት 6 ኪሎ ሜትር ርቀት ግራርጌ አባሊባኖስ ቤተክርስቲያን አካባቢ የተፈጸመው የአፈና ድርጊት የቆላድባንና የአካባቢው ማህበረሰብ እንዲሁም ፋኖችን በእጅጉ ያስቆጣ መሆኑን የገለጹት ምንጮች የብልጽግና ጦር አሁን ያደረገው ትንኮሳ ወደ ጦርነት ለመግባትና እንደለመደው ሲቪሎችን ለመጨፍጨፍ እቅድ ስለመያዙ አመላካሽ ነው ሲሉ አውግዘውታል። ፋኖ ነህ የሚል የተፈጸመው አፈና ፋኖችን በእጅጉ ያስቆጣ ሲሆን ወላዶች በፍጥነት በአምቡላንስ እገዛ እንዳያገኙ በማድረግ ጸረ አማራነታቸውን እያሳዩ መሆኑን በየአቅጣጫው ያለ ህዝብ እንዲገነዘብና ከጎናቸው እንዲሆን ጥሪ ቀርበዋል። ዘገባው የአማራ ሚዲያ ማዕከል ነው። የተወደዳችሁ አድማጭ ተመልካቾቻችን አሁን ደግሞ ከባህር ማዶ ወዳገኘናቸው መረጃዎች እንላለን። ሩሲያ ለአፍሪካ ሀገራት የ23 ቢሊዮን ዶላር እዳ ሰርዛለች። የአፍሪካ ሀገራት የእዳ ጫና ለማቃለል በሚደረገው ጥረትም ሩሲያ እየተሳተፈች ነው። ሞስኮ ለአፍሪካ ለልማት ስራዎች የሚውል ከ90 ሚሊዮን ዶላር በላይ እንደምትመድብ ፕሬዚዳንት ፑቲን አስታውቀዋል። ሩሲያ ለአፍሪካ ሀገራት የ23 ቢሊዮን ዶላር የእዳ ስረዛ ማድረጓን ፕሬዚዳንት ቭላድሚር ፑቲን አስታውቀዋል። ፕሬዚዳንት ፑቲን በሴንት ፒተርስበርግ እየተካሄደ ባለው ሁለተኛ የሩሲያ አፍሪካ ጉባኤ የውይይት መድረክ ላይ ባደረጉት ንግግር ነው ሀገራቸው ለአፍሪካ የእዳ ስረዛ ማድረጓን ያስታወቁት። ፑቲን የእዳ ስረዛው በደፈናው ለአፍሪካ ሀገራት እንደተደረገ እንጂ ለየትኛው ያክል ምን ያክል እዳ ተሰረዘ የሚለው ላይ ማብራሪያ አልሰጡም። ፑቲን አክለውም ሩሲያ የአፍሪካ ሀገራትን የእዳ ጫና ለማቃለል በሚደረገው ጥረትም እየተሳተፈች መሆኑን አስታውቀዋል። ከአፍሪካ ሀገራት መሪዎች በቀረበው ጥያቄ መሰረት ሞስኮ በቅርቡ ለልማት ስራዎች የሚውል 90 ሚሊዮን ዶላር እንደምትመድብ ነው ፕሬዚዳንት ፑቲን ያስታወቁት። ሩሲያ ለአህጉሪቱ የምግብ አቅራቢ ሆና እንደምትቀጥል ያረጋገጡት ፕሬዚዳንት ፑቲን ሞስኮ የምግብ ምርት ለሚያስፈልጋቸው ሀገራት አቅርቦቷን እንደምትቀጥልበት አረጋግጠዋል። የሩሲያ አፍሪካ ጉባኤ የውይይት መድረክ ላይ ንግግር ያደረጉ የአፍሪካ ሀገራት መሪዎች በበኩላቸው ከሩሲያ ጋር ገዘፍ ያለ ወታደራዊ ትብብር ማድረግ እንደሚፈልጉ ገልጸዋል። ፕሬዚዳንት ፑቲን ትናንት በጉባኤው መክፈቻ ላይ ባደረጉት ንግግር ሩሲያ ከአፍሪካ ሀገራት ጋር ከዶላር ውጭ የንግድ ልውውጥ ክፍያዎችን እንደምታደርግ ማሳወቃቸው ይታወሳል። በሩሲያና በአፍሪካ መካከል ያለው የንግድ ልውውጥ 18 ቢሊዮን ዶላር መድረሱን የገለጹት ፕሬዚዳንቱ በቅርብ ጊዜም ጉልህ በሆነ መጠን እድገት እንደሚያስመዘግብም ተናግረዋል። ለዚህም ሞስኮ ከአፍሪካ ሀገራት ጋር በገንዘብ ልማት ላይ ለመስራትና የየሀገራት ገንዘቦች ለንግድ ክፍያዎች ለመጠቀም ዝግጁ መሆኗን አስታውቀዋል። በሴንት ፒተርስበርግ ከተማ በመካሄድ ላይ በሚገኘው ጉባኤ ከ54 የአፍሪካ ሀገራት የ49 ተወካዮች እንደተገኙ ሩሲያ አስታውቃለች። ከነዚህ መካከል 47 ርዕሳነ ብሔርና 4 የመንግስታት መሪዎችም ይገኙበታል። የተወደዳችሁና የተከበራችሁ የቤተ አማራ ሚዲያ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ ዘገባዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን። የዳማት ወለሸራ ያክሱም ዙፋን አልጋውራሽ ቅድማለም መንግስት ወጣይ ቅድማለም ትበተንሳለ አማራን ስልቱን ህዝቦች የሃሮሃን የተከበብን ሀውልት ያቁ ድንጋይ ፈልተን አለጠር የዳማት ወለሸራ ያክሱም ዙፋን አልጋውራሽ ቅድማለም መንግስት ወጣይ ቅድማለም ትበተንሳለሽ አማራን ስልቱን ህዝቦች የሃሮሃን የተከበብን ሀውልት ያቁ መቅደስ ያነትን ድንጋይ ፈልተን አለጠር ድንጋይ ፈልተን አለጠር የዳማት ወለሸራ ያክሱም ዙፋን አልጋውራሽ ቅድማለም መንግስት ወጣይ ቅድማለም ትበተንሳለሽ አማራን ስልቱን ህዝቦች የሃሮሃን የተከበብን ሀውልት ያቁም መቅደስ ያነትን
ላይ